ጠብ የሚል ድምጽ ነገር ግን የሚጠራቀም ንጋቱ ለሷ ተስፋ ነው ለሱም ያዲስ ቀንፋና የነገው ህልሟ ጅማሬ ፈገግታ ለሁሉም ይጋባል የደከሙትን ያነቃል እሆናለሁ ብላላለመቹ ላሰበቹ ተስፋ ትቆርጥም ለህልሟ እሱም አይቆምም ከጥረቱ ነገ ላለሙት እኔነት ዛሬን ይቆጥባሉ እዚህም ደርሰዋል ይህም አይደለም ገደባቸው ይቀጥላል ለነገ ዛሬን ቆጥብ ህብረት ባንክ አዳዲስ የሴቶችን የወጣቶች የቁጠባ አገልግሎቶችን አመቻችቷል ህብረት ባንክ በህብረት እንደግ